ሰላም ሰላም እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። እንግዲህ እዚህ ላይ ስክሪኑ ላይ እንደምታዩት እዚህ ላይ መነሻ አድርገን የተለያዩ ነገሮችን እንወያያለን ማለት ነው። እንግዲህ ብዙ አጭበርባሪዎች እንዳሉ እዚህ ላይ የኮመርሻል ባንክም እዚህ ላይ እንደምታዩት ስክሪኑ ላይ ፌስቡክ ፔጁ ላይ የለቀቃቸውን መልእክቶች ለእናንተ ለማካፈል ነው። ምናልባት በአንድም በሌላም አልሰማችሁ ይህንን በፌስቡክ ፔጁ ላይ የተለጠፈውን ላላያችሁ ሰዎች ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። ስለዚህ እንግዲህ ባለፈው ባንኩ የስራ ቅጥር ማውጣት ሁሉም ሰው የሚያውቀው ነው። ስለዚህ እዚህ ላይ በዛ ምክንያት እንግዲህ ብዙ አጭበርባሪዎች እንዳሉ ነው እዚህ ላይ ፌስቡክ ፔጃቸው ላይ የለቀቁት ማለት ነው። በዚሁ አጋጣሚ ምስጋና ይገባቸዋል የኮመርሻል ባንኮች ማለት ነው። ስለዚህ ከዚህ ከአጭበርባሪዎች እንድትጠነቀቁ የሚል መልእክት ነው። እኔም በዚሁ አጋጣሚ መልእክቴን ማስተላለፍ የምፈልገው ማለት ነው። እንግዲህ በተለያዩ ነገሮች እንግዲህ በሀገርም ጉዳይ በተለያዩ ነገሮች እንግዲህ አጭበርባሪዎች በጣም እንደበዙ ሁላችሁም የምታውቁት ነው። ስለዚህ እዚህ ላይም እንግዲህ እንደምታዩት ብር ከከፍላችሁ ጥያቄው እንሰጣችኋለን እያሉ የሚያጭበረብሩ ሰዎች እንዳሉ ነው እዚህ ላይ መልእክታቸው ማለት ነው። ስለዚህ ከዚህ ነገር ሁላችሁም እንድትጠነቀቁና እንደዚህ ያለ አጋጣሚ ሲመጣላችሁ የውሸት መሆኑን እንድታውቁ ነው። እንግዲህ በዚሁ አጋጣሚ እኔም ዩቲዩብ ላይ እንደዚህ የሚሰራ ልጅ ገጥሞኛል። እንደዚህ ጥያቄ እኔ ጋ አለ፣ በፒዲኤፍ ወይም በቴሌግራም ልክላችኋለሁ ብር ከከፍላችሁ ምትከፍል ከሆነ የሚል መልእክት የሚያስተላልፍ ልጅ እንዲሁም ዩቱብ ቻናሉን መግለጽ ማስፈላጊ ከሆነ ልገልጽላችሁ እችላለሁ። ስለዚህ እንዲሁም እንግዲህ ባንክ ላይ እንደሚሰራ ነው ያ ልጁ። እንግዲህ ይስራም አይስራም እንግዲህ እኔ የማውቀው ነገር የለም፣ ግን ልጁ እንደዛ ነው የሚለው። ግን ብዙ ብቻ የውሸት ነገሮች እንዳሉና እንደዚህ ያለ መልእክት ሲመጣላችሁ የውሸት መሆኑን ተረድታችሁ እናንተም እንዳትታለሉ የሚል መልእክት ነው እኔ የማስተላልፈው ማለት ነው። ስለዚህ ስክሪኑ ላይ እንደምታዩት ይሄ የባንኩ ላይ የወጣ መልእክት ነው ማለት ነው። ስለዚህ እንደዚህ ያለ ነገር ከገጠማችሁ እንዲሁም ስልክ ቁጥራታች መጨረሻ ላይ ይታያችሁ ከሆነ እዚህ ላይ በዚህ መደወል ትችላላችሁና መልእክታችሁን እንዲሁም ጥቆማችሁን መስጠት እንደምትችሉ ነው እዚህ ላይ የተገለጸው ማለት ነው። እንደዚህ ያለ ነገር ሲገጥማችሁ እናንተም እንዳትታለሉ የሚል መልእክት አለኝ ማለት ነው። እንግዲህ ባለፈው እኔ እንግዲህ በዚህ በተለያዩ ትላልቅ ድርጅቶች ስም በቴሌግራምም እንዲሁም በተለያዩ ነገሮች እየከፈቱ የሚያጭበረብሩ ሰዎች አሉ። ባለፈውም ለቅቅ ያለው ለምሳሌ ኢትዮ ቴሌኮም ላይ ቴሌብር ብለው ከፍተው የተለያዩ ግሩፖችን ከፍተው ግን እውነት አስመስለው የውሸቱን እውነት አስመስለው የለቀቁ ሰዎች ነበሩ። በዚሁ አጋጣሚ እንዲሁም ቪዲዮ ሰርቻለሁ፣ ካላያችሁት እዚህ ላይ ዲስክሪፕሽን ስር አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ስለዚህ እንደዚህ ያሉ ነገሮችን እኔም ሳገኝ እንደዚህ እጠቁማለሁ ማለት ነው። ኢትዮ ቴሌኮም ላይ እንዲሁም አጋጣሚ እንደዛ ቸክ አድርጊያለሁ፣ የእኛ አይደለም ይሄ አይመለከተንም ነው ያሉኝ። ስለዚህ ስለጠቆምከን እንዲሁም እናመሰግናለን ብለውኛል። እንዲሁም እና ስለዚህ ቴሌብር እንዲሁም በዚሁ አጋጣሚ ካላወቃችሁ ያ ቴሌብር የሚባለው ግሩፕ የውሸት ነው። ስለዚህ ትክክለኛውን የሶሻል ሚዲያ በዚሁ አጋጣሚ ተጠቀሙ። ትክክለኛውን ነገር እየአያችሁ እየለያችሁ መጠቀም አለባችሁ። እንግዲህ በአሁኑ ጊዜ በጣም ከባድ ነው። ሁላችሁም የምታውቁት እንግዲህ ሀገራችን ጉዳይም ያለበትን ሁኔታ ሁላችሁ ታውቁታላችሁ ማለት ነው። እንግዲህ ሰሞኑን በዚህ በአስቸኳይ የጊዜ አዋጅ እንኳ የተገኘውን ነገር ሁላችሁም እንኳ ታውቁታላችሁ። እንግዲህ ኢቨን እንኳ በሬሳ ሳጥን እንኳ ሳይቀር የመሳሪያዎችን እስከ ቤተ ክርስቲያን ድረስ እንዲሁም በሃይማኖት ተቋማት ላይ እየሄዱ ልናስቀብር ነው ሬሳ ነው እያሉ ብዙ አጋጣሚ የተያዙትን እናንተም አብዛኞቻቸው አይታችሁ ይሆናል። ከዚህ ከርሴ ውጭ ወጣው እንጂ እንግዲህ ይቅርታ ጠይቃለሁ። እና ምንድን ነው እንደ ምሳሌ ያነሳውላችሁ እንጂ ስለዚህ እንደዚህ ያሉ ነገሮች በጣም ብዙ ናቸው የሚለውን መልእክት ነው ከርሴ ውጭ እንዲወጣ ያደረገኝ ማለት ነው። ስለዚህ
ብዙ ነገሮች የጎዳና ተዳዳሪ መስለው እንኳን የሚሰሩ ግን ሲፈተሹ ብዙ ባንክ የባንክ አካውንት እንዳላቸው ወይም በሚሊየን የሚቆጠር ብር እንዳላቸው እሱን ሁሉ አብዛኞቻችሁ አይታችሁታል። ስለዚህ እንደዚህ ያለ ችግር ሁሉ በሁላችን ከማህበረሰቡ ጋር ተመሳስለው የሚሰሩ ሰዎች እንኳን እንዳሉ የታወቀ ነው። እንኳንስ በሶሻል ሚዲያው ለማለት ፈልጊ ነው። ስለዚህ እንደዚህ የሚሏቸውን እንዳታምኑ የሚል መልእክት ነው እኔ ማስተላልፍላችሁ። በዚህ አጋጣሚ እንደዚህ ያሉ የተጨበረበሩ ነገሮች ስታዩ በተለያዩ ሶሻል ሚዲያዎች በፌስቡክ ሊሆን ይችላል በተለያዩ በቴሌግራም እናንተም የበኩላችሁን መወጣት አለባችሁ። እኔ እንግዲህ ከዚህ ያየሁትን ለእናንተ ምናልባት ባንድም በሌላም ይሄንን ያላዩ ሰዎች እንዲያዩ ብዬ ነው ይሄንን ያመጣውላችሁ ማለት ነው። ስለዚህ እናንተም በዚህ መንገድ የምታውቁትን ያያችሁትን መጠቆም አለባችሁ የሚለውን መልእክት ነው ማስተላለፍ የምፈልገው ማለት ነው። እንግዲህ ከዚህ ላይ ታች ምን ይላል መሰላችሁ? ባንኩ በቀጣይ ለፈተና የሚቀርቡ እጩዎችን በባንኩ የማህበራዊ ትስስር ገጾች ጨምሮ በተለያዩ ሚዲያ የሚያሳውቅ ሲሆን ገንዘብ ላኩና የፈተና ጥያቄ እንልክላችኋለን ለሚሉ አጭበርባሪዎች ምንም አይነት ክፍያ እንዳትፈጽሙና ምላሽ እንዳትሰጡ በድጋሚ በጥብቅ እናሳስባለን። መሰል የማጭበርበር ጥያቄዎች ሲያጋጥሟችሁ ስልካችሁን እና ሙሉ አድራሻችሁን በሚከተለው ስልክ ቁጥር በመደወል እንዲያጋልጡ እንድታደርጉ ትብብራችሁን እንጠይቃለን ይላል። እንደዚህ ብለው አታች ስልክ ቁጥር አለ እዚህ ላይ በዚህ ስልክ ቁጥር እንድታስተላልፉ የሚል መልእክት ነው ማለት ነው ያላቸው። ስለዚህ እዚህ ጋር 011552159 ይላል። በዚህ ስልክ ቁጥር የገጠማችሁ ነገር ካለ እየደወላችሁ መስጠት ትችላላችሁ ማለት ነው። ስለዚህ እንግዲህ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ እንደዚህ ወቅታዊ የሆኑ መረጃዎች ለእናንተ ቪዲዮ ላይ ስለቅ ዩቲዩብ ላይ ስለቅ ለእናንተ እንዲደርሳችሁ ሰብስክራይብ እንዳትረሱ። እዛም እኔ የመለቃችሁ ቪዲዮዎች ሁሌም ለእናንተ እንዲደርሳችሁ የኖቲፊኬሽን ምልክቷን አንድ የተነካላችሁ፣ ያ ማለት እኔ የመለቃችሁ ቪዲዮዎች ለእናንተ በቀላሉ በየሰከንዱ ይደርሳችኋል ማለት ነው። ስለዚህ እንደዚህ ያሉ ነገሮችን ለእናንተም ለማወቅ እንዲመቻችሁ ሰብስክራይብ አድርጋችሁ ተቀላቀሉ የሚል መልእክት ነው ያለኝ። ስለዚህ ከእንደዚህ ያሉ ነገሮች ጥንቃቄ አድርጉ እላለሁ። እታች ኮሜንት ላይ እንደምታዩት ተመዝግበን እየጠበቅ እየተደወለ አካውንት የወላችሁ እዚህ ላይ ምን ተመዝግበን እየጠበቅን እየተደወለ አካውንት ክፈቱና ተዘጋጁ የሚባል ነገር አለ። ምን ያህል እውነት ነው? ይህንንም ብታሳውቁ እንላል። ስለዚህ እዚ ላይ እንዲሁም እንደዚህ ሉ መጠየቅም የለበትም እኮ እንግዲህ የውሸት መሆኑን አታ ላይ ያለው ተገልጾለታል። ስለዚህ አሁንም ቢሆን ጥንቃቄ እንድታደርጉ ነው እንግዲህ ዋና መልእክቱ ማለት ነው። ስለዚህ ጥንቃቄ በደንብ ያስፈልጋል። እንግዲህ ሁላችንም በትጋት ሀገራችንንም የሀገራችንንም የሚጎዳ ነገር ካለ በዚሁ አጋጣሚ መጠቆም አለባችሁ ማለት ነው። ስለዚህ ይህንን ይመስላል እንግዲህ የዛሬ ቆይታ ማለት ነው። አስተያየት ኮሜንት ካላችሁ ተጻፉና ሁላችን የምንወያይበት ነገር ካለ እንወያይበታለን ማለት ነው። ኮሜንት ተጻፉልኝ። እንዲሁም ቪዲዮ የሚሰራላችሁ ነገር ካለ ወይም መጠቁማችሁ ነገር ካለ ቪዲዮ ላይ ጻፉልኝና እንወያይበታለን ማለት ነው። እንግዲህ የዛሬ መልእክት ይህንን ይመስላል ማለት ነው። ስለተከታተላችሁ አመሰግናለሁ። ሰብስክራይብ እና ላይክ ማድረግ እንዳትረሱ። አመሰግናለሁ ስለተከታተላችሁኝ።